ሰላም ውድ የኛ ቤተሰቦች እንደምን ሰምታችኋል? በዛሬው የኛ እንግዳችን እንግዲህ በብሔራዊ ቲያትር ከ33 ዓመት በላይ በጣም በርካታ የመድረክ ስራዎችን ያቀረበችልን አንጋፋዋ አርቲስት በጣም በብዙ የቴሌቪዥን ድራማዎች ላይ በተለይ ደግሞ ከቅርብ ጊዜ ውስጥ የኛ ድራማ ላይ እንዲሁም ደግሞ የተለያዩ በጣም በርካታ የሀገራችን ፊልሞች ላይ በተዋናይነት በተለይ በተወዳጅ እናት ከምንወዳቸው እናቶች ተዋናያኖች ውስጥ አንዷ ነች። እኔ እንግዲህ ያው የሙያ ማሚ የሚለውን እየተጠቀምኩ ያለሁት ምክንያቱም ብዙዎች በሙያ የሚያውቋት ማሚ ስለሚሏት እኔም እንደ እናቴ ስለማያት ማሚ የሚለውን ቃል ነው የምጠቀመው። በካሜራ በኩል ኤርሚያስ አለባቸው፣ ኤዶ መለሰ አብረናችሁ ቆይታ እናደርጋለን። መልካም ቆይታ፣ ሀሳብ አስተያየቶቻችሁን አድርሱን። መልካም ጊዜ። በጣም አመሰግናለሁ፣ በተለይ በዚህ አስቸጋሪ ወቅት ከኛ ጋር ቆይታ ለማድረግ ስለመረጥሽን ማሚዬ በጣም ነው የማመሰግነው። በመጀመሪያ ይቅርታ ይደረግልኝ እና እኔም ልክ እንደ ሌሎች የሙያ ልጆችሽ ማሚ እያልኩ ነው የምጠቀመው። እሺ፣ እስቲ እረፍት እንዴ መጀመሪያ ራስሽን አስተዋውቂልንና ለቤተሰቦቻችን፣ ከዛ ወደ ጨዋታችን እንቀጥላለን። አርቲስት ወይንሸት በላቸው እባላለሁ። እሺ፣ አመሰግናለሁ። እንግዲህ ሰሞኑን በጣም አስቸጋሪ ሁኔታ ውስጥ ነው ያለ ነው፣ በተለይ ከኮሮና ጋር በተያያዘ ብዙ ሰው ቤት ውስጥ ያለበት የኪነ ጥበብ ባለሙያውም ከበጎ አድራጎት ስራዎች ውጪ ብዙ እንቅስቃሴ የሌለበት ወቅት ላይ ነው ያለ ነው እና ያንቺስ ጥንቃቄ ምን ይመስላል? ከኮሮና ጋር ያለው የሰሞኑን እንቅስቃሴ ሽስቲ እንዴት ነው? እኔ ከእድሜ አንጻር ቤት መዋሉን ወድጀዋለሁኝ። ለምን? ትዕዛዝም ማክበር አለብን፣ ለህዝባችንም፣ ለሀገራችንም፣ ለወገኖቻችንም ጭምር ቤት መቀመጡ ምን ይጎዳናል? እርግጥ ሰርቶ የሚያድሩ ሰዎች አሉ፣ የቀን ስራ እሱንም ደግሞ ሳይጠጋጉ መንግስት በሚያዘው ወቅቱ በሚፈልገው ሁኔታ ሰርተው ቢገቡ ጥሩ ነው እና የኔ ለየት ይላል። እንደውም ከቤት ያልወጣ በረንዳዬ ላይ ወጣለሁ፣ እገባለሁ። እርግጥ አንዳንድ ነገር ለመግዛት ወጣለሁ እንጂ አልወጣም። ቤቴ ውስጥ ነኝ ያለሁት። እንዲህ ነው። መልካም። ወደ ስራዎች ወደ አንቺ ጉዳዮች ስንመጣ ወይኔ ከውጭ እንደምናያት አይደለችም። በጣም ተጫዋች፣ በተለይ ደግሞ የቡድን ስራዎች ላይ ቡድኑን የምታነቃቃ የእውነት የእናት ይሄ ምርጥ ገጸ ባህሪዎችን ስትሰሪ እንደምናይሽ እሷ ካራክተር ነች ይሉሻል። እውነት ነው? ይህንን እናንተ መስክሩት፣ እኔ አይደለሁም የምመሰክረው። ተመልካች ነው የሚመሰክረው። እኔ ራሴን ማድነቅም አልችልም፣ አላውቀውም። ማነኝ እኔ አላውቅም። በስራዬ ነው የምለው። በህይወቴ ራሴን አውቃለሁ፣ ግን በስራዬ እኔ መድረክ ላይ ወይንም ደግሞ ካሜራ ፊት በምቀርብበት ሰዓት እለወጣለሁ። እንዴት ነው የምለወጠው? ያችን ካራክተር ሆኜ ነው የምሰራው። እኔን ሆኜ አልሰራም። ወይንሸት አይደለችም እዛ ጋ ያለችው። እዛ ጋ ያለችው ያቺ ካራክተር ነች፣ የተሰጠችኝ ካራክተር ነች። እና እሷን ሆኜ ስለምሰራ ነው የምለዋወጠው። ግዴታ ነው፣ ስክሪፕቱን ሆነሽ መስራት አለብሽ። ለብቻዬ ለግሌ እኔ በጣም እንትን ነኝ፣ ግልጽ ሰው ነኝ፣ በጣም ግልጽ ነኝ። እናገራለሁ፣ እረሳዋለሁ፣ እጫወታለሁ። አዎ፣ ግን በስራዬ ላይ ግን በጣም ስትሪክት ነኝ። በጣም በጣም ስራዬን በጣም ስለምወደው የምወደው ካራክተር ካልሆነ ደግሞ አልሰራም። መጀመሪያ ካራክተሩን መውደድ አለብኝ። ስለዚህ ነው ስለምወደው ካራክተሩን ነው እየተለዋወጠው የምሰራው። እናንተ ፍረዱ እንግዲህ በስራዬ በኩል ያለውን። ራስሽን እንዴት ነው የምትገልጪው? ለምሳሌ አሁን በሙያ የተሰጠሽን ነገሮች በአጠቃላይ በብቃት ትሰሪያለሽ፣ በመድረክም ደረጃ የምትሰሪያቸው ስራዎች አሉ። ራስሽን እንዴት ነው የምትገልጪው? ወደ መድረኩ ነው የምታዘነብኝ ወይስ ደግሞ ወደ ቴሌቪዥን ድራማዎች፣ ወደ ፊልሞች፣ ወደ የትኛው ነው በጣም ውስጥሽን የሚገዛው? እኔ ያደግኩበት በቲያትር ቤት ነው፣ ብሔራዊ ቲያትር ነው ያደግኩት። 33 ዓመት አገልግዬ ነው ወደ ጡረታ ያወጣው። ጡረታ ከወጣው እንኳን አሁን ወደ 20 ዓመቴ ነው። ስለዚህ እወደዋለሁ። ይኸውልሽ ከመድረክ ከመጣሽ ለፊልም በጣም ቀላል ነው ለአንቺ፣ መድረክ ከባድ ነው።
ድምጽ አለ። ተሰው ጋር ተፋጥሽ ነው መስሪው። ብዙ ነገር ፍለፊት መስጪው ነገር ነው። በዛ ካደክሽ ለፊልም በጣም ቀላል። ፊልም ለመስራት ወይም ደግሞ ቴሌቪዥን ለመስራት ቀላል። ለምን በዛ አድገሽ ከመጣሽ? አሁን አንዳንድ ጊዜ አይተሽ እንደሆነ ፊልም የሚሰሩ ልጆች ትንሽ እስኪ በስሉ ድረስ ችግር አለባቸው። አንደኛ ድምጻቸውም የተደበቀ ነው። አሁን እኔ ድምጽ አሁን ይሄ ቤት ውስጥ መነጋገርበት ድምጽ ነው ያለኝ። ፊልም በመሰራበት ሰዓት ግን ድምጼ በጣም ነው የሚወጣው። እና ከመድረክ መምጣት ለፊልም በጣም ቀላል ነው። ስለዚህ እኔ መድረክን በጣም ወደዋለሁ። ቲያትር ቤቴን ደግሞ በጣም ወደዋለሁ። አባቴ ነው፣ የሙያ አባቴ ነው። እኔ በጣም ነው የምወደው ቤቴን፣ በተለይ ያሳደገኝን ቤት በጣም ወደዋለሁ። ስለዚህ መድረክን ወዳለሁ፣ መድረክን ነው የማስቀድመው። ወደ ቲያትር ቤታችሁ ስንመጣ የኢትዮጵያ ብሔራዊ ቲያትር በጣም ብዙ እንቁ የሆኑ ሰዎችን ያፈራልን ቤት ነው። በእናንተ ጊዜ ሁለገብ ነበራችሁ። አሁን ላይ ግን ነጠላ የሆነ ተዋንያኖችን ነው የምናየው። በእናንተ ጊዜ የነበረው የትወና ሙያው ላይ የነበረው ብስለት፣ አሁን ላይ ያለው ሙያው ላይ ያለው ብስለት፣ ከእንደገና ደግሞ አክብሮቱ ራሱ ምን ይመስል ነበር? እስቲ ይኸውልሽ፣ ከመጀመሪያ እኛ ስንቀጠር የነበሩን አስተማሪዎች የበሰሉ ናቸው። ዳይሬክተርም ናቸው። ለውዘኛ ተወዛዋዥ ነበር ስቀጠር የነበረው። በውዝዋዜ ነው የተቀጠርኩት። እኛ እንወዛወዛለን፣ ቲያትር እንሰራለን፣ የዘመናዊ ውዝዋዜ እንወዛወዛለን፣ ድምፅ ካለን ደግሞ እንዘፍናለን እና ሁለገብ ነን። ስለዚህ ከመጀመሪያ ለምሳሌ አቶ አውላቸው ደጀኔ የሚባሉ ነበሩ እና እሳቸው ስላነጹን፣ በተለይ በዛን ጊዜ የነበር ነው። አሁን ሰባት ነን፣ ሰባታችንም አለን። ለምሳሌ አልጋነሽ ታሪኩ፣ አሰለፈኝ በቀለ፣ ወይንሸት በላቸው፣ አሰገደች ገሰሰ፣ አበበች ገብረ ሚካኤል፣ አልማዝ ኃይሌ፣ ፍቅርተ ደሳለኝ በዘፋኝነት እና ሰባታችን እንተቀጠር ነው። ስለዚህ ሁላችንም አለን፣ እግዚአብሔር ይመስገን እድሜ ሰጥቶናል። አዎ። እና በዛን ጊዜ የነበርነውን አሁን እንደዚህ ጥሩ ስራ ለመስራት የቻልነው ለምን? ታንጸን የመጣነን ለብ ለብ ያለ አይደለም። የአሁኖቹ እኮ ውዝዋዜ አይሰሩም፣ አይዘፍኑም። ያችን መድረኳን ብቻ ነው የሚሰሩት። ተወዛውዙ ብትያቸው አይችሉም፣ ዝፈኑ ብትያቸው አይችሉም። ለምን? ከስር ከመሰረቱ አልመጡም። እኛ ከስር ከመሰረቱ ስለመጣን ታንጸን ስላደግን እንደ አባት እንደ ወንድም ሆነው ታደለ ታምራትና አቶ አውላቸው ደጀኔ አንጸው ነው ያሳደጉን። ለዚህ ነው የአሁኖቹ ልጆች እንደ በፊቶቹ የማይሆኑት። ጋሽ አውላቸው ኃይለኛ ነበሩ ይባላል፣ እውነት ነው? ኃይለኛ አይደሉም። እኛን ትልቅ ደረጃ ለማድረስ ነው። እሳቸው ጎበዝ አርቲስት ናቸው፣ በጣም የታወቁ አርቲስት ናቸው። የሚሰሩት ስራ ደግሞ እዚህ ጋር እንከን አለው የምትዩ የለውም። እንደገና ደግሞ የእኛ አሰልጣኝ ናቸው። ክፍለ ሀገር ሄደው ዘፈን ይዘው መጥተው አስጠንተውን ውዝዋዜውን ራሱ ያስጠኑናል። በሁሉም ነገር ከነ ጌጣጌጡ አይቀር ጫማ አይቀር። በእግራችን የምንሰራ ከሆነ በእግራችን እንሰራለን። በእግራችን እንሰራ ነበረ፣ በእግራችን። አዎ። እና ታንጸን አድገናል። ለምን? ትልቅ ባለሙያ ናቸው። ቁጡ ቢሆንም ከስራ ውጪ ሰላማዊ ሰው ናቸው። አባታችን ናቸው፣ አባታችን ናቸው። ነፍሳቸውን ይማር። በጣም ለምሳሌ በሴቶች በኩል ደግሞ ትጂ አስናቋለች። እነሱ ናቸው ያስተማሩን፣ ጠለላ ከበደ። ለምሳሌ ከሴቶች መካከል ደግሞ አስናቀች ወርቁ፣ ጠለላ ከበደ፣ በቃ እነዚህን የመሳሰሉ ደግሞ ውዝዋዜን አስተምረውናል። ሙያውንም የሴቶቹን ሙያ አስተምረውናል። ከጋሽ አውላቸው በተጨማሪ ደግሞ እነሱ እና የድሮ አርቲስቶች ለእኔ ብቻ አይደለም የሚሉት ለእኛ ነበረ። በጣም ጥዎች ናቸው።
እኛ ጥሩ እንድንሆን እንድናምር የሚፈልጉ ናቸው። ጥሩዎች ነበሩ። የመድረክ ክብርስ? የመድረክ ክብር አሁን መድረክ ብርቅ ነበረ በፊት? መድረክ ኦዲየንስ ከመግባቱ ከሶስት ሰዓት በፊት ነበር የምትገቡት? ምን? ጠዋት ነው የምንመጣው እኛ። አሁን ለምሳሌ በዓል የሆነ ቀን መድረክ ምንጊዜም አንቀርም። እኛ ጠዋት ቁርስ በልተን ብቻ በግም ይታረድ ዶሮ ቁርስ በልተን መጥተን ማታ ቤታችን ገብተን የምንበላው። ጠዋት ነው መጥተን ልብሳችንን አዘጋጅተን ጸጉራችንን ተሰርተን ደግሞ ቆጮ ነን። የአንድ እናት ልጆች ነው የምንመስለው። መድረክ ላይ ስንወጣ የዛን ጊዜ ዊግ የለም፣ በጸጉራችን ነው የምንሰራው። የምሬን ነው የምልሽ፣ በጸጉራችን ነው የምንሰራው። ግን የአንድ እናት ልጆች ነበር የምንመስለው። በጣም ነበር የምናምረው። መድረክማ የመድረኩን ጉዳይማ አታንሽብኝ፣ ሆድ ይብሰኛል። አንቺ በዚህ በኩል አይደለም ስራ እየተሰራ ዝዋዜ እየተሰራ ወይም ልምምድ እየተደረገ እንኳን እንዲዞረሽ ነው የምትሄጂው። እንደገና ደግሞ በጥፍርሽ ለምሳሌ ስራ እየተሰራ በጥፍርሽ ነው እንደዚህ የምትሄጂው እንጂ እንደዚህ እንደዚህ ብሎ ነገር የለም። በጥፍርሽ እንዲህ ብለሽ ነው የምትሄጂው። አዎ ቲያትርም ይሰራ ሙዚቃም ይሰራ በጥፍርሽ ነው የምትሄጂው። መድረክ በጣም ክብር ነው። በጣም እንዴ! ለእኔ መቼም ቤተ መንግስቴም ቤተ መቅደሴ ነው መድረኬ ቤተ። አሁን በቅርብ ጊዜ አልቅሻለሁ። 60ኛውን ዓመት ሲከበር አልቅሻለሁ። አልጋነሽ ታሪኩ ተቆጣች። እኔ ከሌ ከከሌ አለልም ይቅር አላወራው ችግር አለ። ከመድረክ ክብር ጋር በተያያዘ የመድረክ ክብር አሁን በአሁኑ ሰዓት የለም። ማን ያስተምራቸዋል? እኛ እኮ ከነ ክብሩ ነው እኮ የምንማረው። የኔ ቆንጆ መማር አለባቸው። ለእውነት ከሆነ እንትኖቹ እንኳን ተዋናያኖቹ እንኳን ይገባቸዋል። ለምን ከኛ ቀደም ከኛ በኋላ ይመጡ አሉ። በጣም ጥሩ ጥሩ ልጆች አሉ፣ መድረክን በጣም የሚያከብሩ ድምጻቸው እንኳን የማይሰማ ልጆች አሉ። ከሌ የምለው የለኝም። ከኛ እኛ እያለን የመጡ ልጆች በጣም ጎበዝ ጎበዝ ልጆች አሉ፣ ክብሩን የሚጠብቁለት። ውዝዋዜ ውስጥ ያሉት ልጆች ግን አላወቁትም። ቢያውቁት ጥሩ ነው። መድረክ ክብር ነው። ለምን ቁጭ ብሎ አይደለም እንደ ህዝቡ የሚያየው? አክብሮት አክብሮት እኮ ነው ቁጭ ብሎ የሚያየው። እኛ ደግሞ በቀደም ብለን ማክበር አለብን። ክብርማ ሆዴን ይብሰኛል። ተይ አትና። ብርቅ ነበራችሁ ደግሞ ያኔ፣ የትም ቦታ አትታዩም። እኛ ሰው አያውቀንም። አሁን ነው ይፋ የወጣ ነው። በጓሮ እንገባለን፣ ልብስ እናዘጋጃለን፣ እንሰራለን፣ በጓሮ እንወጣለን። ማን እንደሆነ አያውቁንም። ማንም ሰው አያውቀንም። ይሄ እዛ ፏዬ ወጥቶ አብሮ መጠጣት፣ አብሮ መብላት፣ አብሮ መንዘላዘል የለም። ማንም አያውቀንም። ብርቆች ነን። መድረክ ላይ ብቻ ነው የሚያዩን። ከመድረክ ስንወጣ ደግሞ እንለወጣለን። ስለዚህ ማንም አያውቀንም ከመድረክ ውጪ። መድረክ ውስጥ ብቻ ነው የምንታየው። ብርቅ የምንሆነው ለዚህ ነው፣ አብረን ስለማንዝናና። መልካም። ያኔ ከሰራሻቸው ቲያትሮች በጣም እስካሁን ድረስ የማትረሹ ትዝታ ያለሽ ለየትኛው ቲያትር ነው? እኔ ላስታውሳችሁ አልችልም፣ ስሙ ጠፋብኝ። በጣም የምወደው አሰለፈች በቀለ ጋር የሰራሁት ረጅም ጊዜ ስለሆነ እንደሞ ጡረታም ከወጣ የሰራሁት አለ። አሁን ቀዝቃዛ ረመጥ፣ ቀዝቃዛ ረመጥ የሚል ወዳው ነው የወጣሁት። የባለ ሀገር ፍቅር፣ እንደገና ደግሞ በዳንስ ላይ ደግሞ ሀምሌትን በሚሰራበት ሰዓት እኔ አልጋነሽ ታሪኩ ሌሎችም ሆነን ሰርተናል። እንደ አጃቢነት በአጃቢነት ብዙ ሰርቻለሁ። ሌሎቹን ግን አሁን አላስታውሳቸውም።
ለምሳሌ ኖላዊ የሚባል እንትን ድራማ አለ። እንደገና ደግሞ አስኳል የሚል የጥላሁን ጉግሳ ቲያትር ጉግሳ አይደለም የጥላሁን ዘውገ ይቅርታ የጥላሁን ዘውገ እንትን አስኳል እንትን ነው መጀመሪያ የታየው አገር ፍቅር ከዛ በኋላ ደግሞ ስሙ ተለውጦ መዘጋጃ ቤት ታይቷል በጣም ሰው ይወደዋል በጣም የሚያሳዝን ነው እና ሰርቻለሁኝ ራሳቸዋል እንጂ 6-8 የሚሆኑ ቲያትሮች ሰርቻለሁ ዛሬ ላይ እንግዲህ ብዙዎች ይናፍቁት የነበረ ብዙዎች በጣም ይዝናኑባችሁ የነበሩ ቲያትር ቤቶች የሉም ያሉን አንድ ሁለት ናቸው እየታየ ያለው ምናልባት የግል አካባቢ በሆቴሎች ደረጃ ሲኒማ ቤት የነበሩ አሁን ቲያትሮችን ድጋሚ ያሳዩ የምናይበት ነገር አለና ዛሬ ላይ ቲያትር ቤቶች በስፋት አለ መኖር በተለይ የቲያትሩ ሙያ ገልሉታል ማለት አይቻል በጣም አስተዳደሩ ነው ይሄን መስራት ያለበት በእኛ ጊዜ እኮ የትም ቦታ አንሰራ በዛን ጊዜ ሰላም የለም ግን ብንሰራም አንችልም መስራት ውጪ አይቻለም አሁን ግን ከተፋሚሉት ነገር አለ በየሆቴሉ ሰው ይጠግባቸዋል ውዝዋዜ ይሰራል ዘፋኝ አለ ሁሉ እዛ ያቸዋል ምን ሊያደርግ ነው ብሔራዊ ቲያትር የሚመጣው ለምንድን ነው በየቲያትር ቤቱ የሚገባ ለምን እዛ ያውቃቸዋላ እኛ እኮ ስለማንታወቅ ነው እኛ እኮ ስለማንታይ ነው እንደሱ አይነት ነገር እንደ ድሮ ቢቆም ቲያትር ቤት ጥሩ እንደ ድሮ ይመለሳል ብዬ ነው የማስበው መንግስት ግን ይሄንን ማሰብ አለበት እውነቴን ነው ባህል ሚኒስቴር ይሄንን ማሰብ አለበት እንትኑ ፊልሙን ምናምን ይስሩ ችግር የለውም ግን ይሄ የማታ ምሽት የሚባለው ነገር እኔ እንጃ እዛ ይጠግባቸዋል እዛ ያውቃቸዋል ስራ እያለ ጥለው ይሄዳሉ ለገንዘብ ሲሉ እኛ ለገንዘብ አይደለም ያደግ ነው እኛ ለገንዘብ አይደለም ብሔራዊ ቲያትር የነበር ነው ለፍቅሩ ነው እኛ ጧት ተገናኝተን አብረን ለምተቃቅፈን ለመሳሳብ በጣም ነው እንትን የምንለው የምንጓጓው አሁን ግን ሀይ ደግሞ ጉንጭ ለጉንጭ አይደለም ከንፈር ለከንፈር የሚሳሳሙት ነገር አላቸው ጥሩ አይደለም ይሄ እኔ እንጃ እንግዲህ ባህላችን ወደ ኋላ ቀርቷል እኔ ስልጣኔ ነው መሰልጣናችን ነው እኔ እንጃ አንቺ ምን ይመስልሻል ያው ስልጣኔ ያመጣብን አንዱ ጉዳት ኢትዮጵያዊነታችንን ማንነታችንን እያሳጣን ያለው በተለይ ስብዕናችን ላይ ኢትዮጵያዊ የነበሩ ስብዕና እኛ የምንገለጽባቸው ስብዕናዎች አሁን እየጠፉ ነው ያሉት ኢትዮጵያ ግን የራሷ ሆነ እኮ ኳሊቲ አላት ይሄን ታውቂያለሽ ከአፍሪካ ውጭ አይደለም ከዓለም ከአፍሪካ ውጭ ነን እኮ እኛ በጣም በሃይማኖታችን የበለጸግን በሙያችን የበለጸግን ራሳችንን የምንጠብቅና የምናከብር ራሳችንን በትልቅ ደረጃ የምንጠብቅ ሰዎች ነን እንዴ ኢትዮጵያ እኮ ትልቅ ነች ትልቅ እንደመሆኗ መጠን ደግሞ እኛ ትልቅ ሆነን መገኘት አለብን ራሳችንን ሳይሆን ጭንቅላታችንን ማሳደግ አለብን እንዴ ሰላም መፍጠር አለብን እውነት መናገር አለብን እውነት መሆን አለብን ለምንድን ነው የምንፈራራው ማንም ማንን አይፈራም ለምን ግልጽ ነን ኢትዮጵያኖች ግልጽ ነን እውነት ሉንታስ አያጠቃን ዩሉንታ የሚያጠቃን እኮ በዚህ ምክንያት ነው ዩሉንታ ስለሚያጠቃን እኮ መሆን የለበትም እውነት መናገር አለበት እግዚአብሔር ለእውነት የቆመ ነው ለእኛ ብሎ አይደለም የተሰቀለና የሞተው ለማን ብሎ ነው የበረከት አገር ስለሆነች ነው እስካሁንም የጠበቀን በተለይ አሁን በአሁኑ በሽታ መጠንቀቅ አለ መጠንቀቅ በኋላ ዋጋ ያስከፍለናል እውነት
እኔ ምን ጨርሻለሁ? ወጣቱ ዋጋ ይከፍላል። በኋላ መኖር እየቻለ መሞት በጣም ያስቸግራል። መኖር እንችላለን። ለምን? ራሳችንን በመጠበቅ አትውጡ አይወጡ። ኳስ አትጫወቱ አይጫወቱ። ቤታችሁ አጥኑ ማጥናት አለባችሁ። እንዴ መንግስትን እኮ ማክበር አለብን። ከዚህ ጀምሮ ነው ከበሬታ። ለምንድን ነው ማናከብረው? የምንሉንን ለምንድን ነው ማንሰማው? እኔ በጣም ይገርመኛል። አሁን ወጣ ስትይ እንዳጋጣሚ መኪናው ስታይ ተቃቅፈው እጅ ለእጅ ተያይዘው ይሄዳሉ። አትጠጋጉ ተቃቀፉ ነው እንዴ? ተቃቀፉ አይደለም እኮ አትጠጋጉ። ሲያስነጥሱ እላቸው ሊያታስጠንጥሱ እንደዚህ በሉና ታስጠንጥሱ ተባለ። ለምንድን ነው ማንሰማው? ምን አለበት? ለህዝባችን ለሀገራችን። እኛስ እዚህ በጥፋታችን እንሙት። በየክፍለ ሀገሩ ያሉት እዳር ዳር ያሉት ሰርተው ቆፍረው አርሰው የሚያበሉንን እንጨርሳቸው። ረብ እንሞታለን እኮ በኋላ እነሱ ከተኙ፣ እነሱ ከታመሙ፣ እነሱ ከሞቱ እኛ እኮ እንሞታለን በችጋር በጥፋታችን። ለምንድን ነው? ለምን? እባካችሁ ልጆች፣ እባካችሁ እባካችሁ፣ ቤታችሁ ዋሉ። እባካችሁ የአለቆቻችንን የአስተዳደሮቻችንን የህዝባችንን ወሬ እንስማ። የቄሶቹን የትልልቆቹን እንስማ። እባካችሁ እባካችሁ አትግደሉን። እኛ እኮ እድሜያችን አብቅቷል። መቆየት እየቻል ለምን እንሙት? እባካችሁ ወጣቶች፣ ጎልማሳዎቹ የምትሆኑ ህፃናቶችም ተኳስ ተቆጠቡ፣ ተማሩ፣ ቤታችሁ ተማሩ። እባካችሁ ስለ እግዚአብሔር በሕያው እግዚአብሔር ይዣችኋለሁ። እባካችሁ ተቆጠቡ። ታጠቡ ታጠቡ። አትውጡ አትውጡ። አንድ ቃል ነው እንዴ? ዶክተር አብይ እኮ ያለው እባካችሁ ተጠበቁ ነው ያለው። ስለዚህ ለምን ቃሉን አንሰማው? ምን አለበት ብናከብረው? ቃሉን እንስማ። እግዚአብሔር ከኛ ጋር ይሁን። ሌላው እንግዲህ በተለይ ይሄ በጣም በቅርብ ጊዜ ውስጥ ቅርብ ጊዜ ሁሉም ቤት እየታየ ያለ የኛ ድራማ፣ እዛ ላይ ያላችሁ ገጸ ባህሪ እንዴት አገኘሻት? አርቲስት ስትሆኚ ሁሉ ሆነሽ መስራት አለብሽ። ድሃ ሆነሽ፣ መካከለኛ ሰው ሆነሽ፣ ሀብታም ሆነሽ መስራት አለብሽ። ይሄን ሶስቱ ይጠበቅብሻል። በጣም ደሃ ትሆኛለሽ፣ መካከለኛ ሰው ትሆኛለሽ፣ እንደገና ሀብታም ሆነሽም ትሰሪያለሽ። እና ሴትዮዋ ሀብታም ነች። አዲስ አበባ ውስጥ ትልቅ ፎቅ ያላት ሀብታም ሴት ነች። ሀብታም ሴት ነች። ለልጇ ደግሞ ያንን ሆቴል ከፍታ የሰጠቻት ያን ሰውዬ ማግባቷን አታውቅም፣ አልዳረቻትም። እራሷ በራሷ አግብታ ነው ልጆቹን የወለደችው። በዚህ ምክንያት ሀብታም ሆኜ ስለምሰራ የሀብታም ገጸ ባህሪ ማምጣት አለብኝ። ገብቶሻል? በጣም ሀብታም ስለሆነች አለባበሷም፣ መልኳም፣ ሁኔታዋም የሀብታም ነው እና የሀብታም ገጸ ባህሪ ስለሆነ ነው እንደዛ የሰራሁት። ደግሞ በጣም ድሀ ሆኜ የሰራሁትም አለኝ። የስለት ልጅ የምትባል አንድ ፊልም አለኝ። እኔ ራሴ በጣም አዝናለሁ ሳያት። ታምሜ በየጊዜው የማጠራቅማትን ገንዘብ ልጄ ለገል ፍሬንዱ ቃል ይገዛላት ሰብሮ ወሰደው። እኔ የምታመምበት አጣሁኝ። ሳያት ባዶ ነች። እኔ ታምሜ ተኝቼ እና እስከዚህ ድረስ ኪኒን የምገዛበት የሌለኝ ድሃ ምስኪን ድሃ ነኝ። እና እሱን እና ይሄንን ስታነጻጽሪ ምን አይነት ገጸ ባህሪ ነው የምትሰራው ብለሽ ልትገመግሚው ትችያለሽ።
እና ሴትዮዋም በሀብታም ስለወሰድኳት ገጸ ባህሪዋም ሀብታም ስለሆነ ነው እንግዲህ ይህንን ገጸ ባህሪ የወሰድኩት እና የሰራሁት። እንደውም አንዳንዶች ምን ሲሰሙ ካራክተሯ ኢትዮጵያ ትመስላለች፣ ብዙ የኢትዮጵያ እናቶች የምትወክል ነች፣ የብዙ ኢትዮጵያ እናቶች ማንነት ያላት ነች ይላሉ። አዎ፣ እሱን ላለ ማለት ፈልጌ ነው። ኢትዮጵያን ሆኜ ነው የሰራው ሳይሆን ማን ነኝ፣ የነማን እናት ነኝ፣ የነማን አገር ሰው ነኝ፣ ልጆቻቸው ምን ያህል እንደሚጎዱባቸው የምታውቅ ኢትዮጵያዊ ነች። አዎ። ወደ እውነታው ዓለም ስንመጣ የብዙ ሴቶች ችግር፣ የብዙ እናቶች ችግር ዋጋ እየከፈሉ ልጆቻቸው እስኪያድጉላቸው በትዳር ውስጥ ተቻችለው የሚኖሩ ቀደምት ወላጆቻችን አሉ። አሁን ላይ ደግሞ መቻቻሉ ራሱ አቅቷቸው በትንሽ ነገር ብላ የሚፋቱ ቤተሰቦችን እናያለን። ስለ አሁኑ ትዳር፣ ስለ በፊቱ ትዳር ምን የምትይኝ ነገር አለ? እባክሽን ከወጣቱ ጋር አታጣይኝ። ይኸውልሽ አሁን ፍቅራቸውን ቶሎ ይጨርሱታል። አብረው 2 ዓመት 3 ዓመት በዛ ተዛም በላይ አብረው ይቆያሉ። ፍቅራቸው በዛ ላይ እንትን ይላል ምለው ጋብ ይሰጣል፣ እያለቀ ይመጣል። በሚጋቡበት ሰዓት ይሰለቻቸዋል። አንድ ሁለተኛ ደግሞ ለሀብት ብለው የሚያገቡ አሉ። ሀብት አይተው የሚገቡ አሉ። ሀብቱን ታገኙ በኋላ የራሳቸው ካረጉ አንድ ልጅ ሁለት ልጅ ከወለዱ በኋላ ይፈታሉ። ለሀብት ፍለጋ ነው ይሄ ደግሞ ሁለተኛው። ሶስተኛው ደግሞ ያለመቻቻል ነው። እንትኖች ናቸው የአሁን ልጆች ቶሎ ግንፍል የሚሉ ናቸው። ወንዱም ሴቱም መቻቻል የለውም፣ አይቻቻሉ። ሶስቱ ነገሮች ናቸው የትዳር ጠንቅ የሚሆኑት። አንደኛው ከመጀመሪያው ፍቅራቸውን ይጨርሳሉ። ሁለተኛው ሴቷ ለሀብት ብላ ታገባዋለች። አራተኛው ሶስተኛው ያለመቻቻል። መቻቻል አለባቸው። ለመጋባት ደግሞ መጠናናት አለባቸው። እንዴት ነች ሴትዮ? እንዴት ነው ይሄ ሰውዬ? በእኛ ጊዜ እኮ አናቃቸውም እኮ እንኳን አብረን እንትን ልንልና እኔ እጮኛዬን አላውቀውም ነበር። ቀለበት ሲያደርግልኝ ልጅ ነኝ እኔ፣ በጣም ልጅ ነኝ። ሳላየው ነው ያገባሁት ምለው ከቀለበት በኋላ የጋብቻ ይለታ ነው ያየሁት። ስለዚህ እንደዛ ሆኜ ልጅ ሆኜ ስላገባ ነው የፈታሁት። ትዳር አልወድም ነበረ ምለው ልጅ ስለሆንኩኝ በጣም ልጅ ነበርኩ። ስለዚህ መቻቻል አለ። ዋናው ነገር ደግሞ ፍቅር፣ የእውነት ፍቅር። አንቺ የእውነት ፍቅር ካለች አትፋችም። ብዙ ሰዎች አሉ 50 ዓመት 60 ዓመት አብረው የኖሩ በፍቅር እየተዋደዱ አንቺ ትብሽ አንተ ትበስ ተባብለው የሚቀመጡ ብዙ ሰዎች አሉ። አሁንም ተጋብተው የሚኖሩ አሉ። ወንዱ ደግሞ ሴትዮዋ ልቻል ብላ ስትል ደግሞ ወንዱ ደግሞ ግንፍል የሚል አለ። እየጠጣ እየመጣ የሚደብሻት በቃ የማትፈልገውን ነገር የሚያደርግ ይሄ ነገር ስለማያቻችለን ነው በትዳር የማንቆየው። የማይቆዩትም በቃ ኢትዮጵያዊዎች። መቻቻል አለብን። ሌላ ተኝና መንግስት በመንግስት መካከል እንኳን እርስ በራሳችን እንኳን መቻቻል አለ። መቻቻል ያስፈልጋል። በአጠቃላይ አንድ እንትን ከብት ካለ ጋጣ ውስጥ እንዴት ነው የሚረብሿቸው? አንድ ከብት መጥፎ ከብት ካለ እንኳን ሰው ለሰውና መቻቻል ጥሩ ነው። እንደ ኢትዮጵያኖች እኮ ደጎች ነን። እንኳን ለራሳችን ለውጭ ሰው
ተቀባ አይደለንም እንዴ? ስማችን ይሄ ነው። ግን በስም ብቻ ሆነን ቀርተናል። በአሁኑ ጊዜ ስም ብቻ ደግነታችን፣ ያ እንግዳ ተቀባይነታችን፣ ያ ሁሉ በስም ብቻ ሆኖ ቀርቷል። አይ እስቲ ተይ ልጄ፣ ብዙ አልናገር ቢቀር፣ ብዙ ተናገርኩ፣ አልናገር ብዬ ተናገርኩ። ይሁን እስቲ ወደ አንቺ ስንመጣ፣ ልክ ጨው ማለት በፊልሞች ላይ ልክ ወጥ ውስጥ እንደሚጨመር ጨው የምታጣፍጥ ሲጉሽ ሰማሁ። ስለዚህ አባባል ምን ይሉት? ቀደም እኮ መልሼልሻል። እኔ አላውቀውም። ይኸውልሽ ስክሪፕቱን ስቀበል ማን እንደሆነች ሴትዮዋን መጀመሪያን ማጠናት፣ ከዛ በኋላ ነው የምሰራ። ደግሞ ልክ ካሜራ ፊት ስቀር እኔ አይደለሁም ያቺ ሴትዮ ነች። ስለዚህ እንዲጣፍጥልሽ ደግሞ ራስሽ ቆንጆ አድርግሽ መስራት አለብሽ። ከራስሽ የሚጀምሪያቸው ነገሮችም አሉ ሲመስለኝ አስፈቅጄ ደራሲውንና ዳይሬክተሩን በተለይ ዳይሬክተሩን አስፈቅጀን ይሄን ነገር እንዲህ ብናረገው፣ ይሄን ነገር እዚህ ቦታ እንዲህ ቢሆን አርጊው ካለኝ አረገዋለሁ፣ ቆንጆ ይሆናል። እና እንደሱ ነው የሚፈልጉኝ። ክፍያውን እምቢ ይላሉ እንጂ እንዳጣፈጥላቸውማ ነው ጥልቅ የሚያረጉኝ። ግን የለም እምቢ አሉ። አንከፍልም፣ ትንሽ ነገር በስንጥር እንድቻርገው ጣል ያደረጉና በቃሻል ይሉኛል። እኔ ይህንን ደግሞ እምቢ አልኩኝ እና ቁጭ አልኩት። ለዚህ ነው ባለሙያ ክብሩን ማስጠበቅ አለበት። ሙያውን ማስጠበቅ አለበት። እስቲ አሁን ላይ ላለ ትውልድ፣ በተለይ አሁን ኪነጥበብ ውስጥ ላለ ባለሙያ ምን ትመክሪያለሽ? ምን ትመኝለታለሽ? ለብ ለብ ያለ ስራ አይስሩ። በደንብ ሰው ጭንቅላት ውስጥ ሰው ልብ ውስጥ የሚገባ ነገር ሰው አንዳንዶቹ እኮ ስክሪፕት አጠገባቸው አስቀምጠው እንዲህ አይተው እኮ የሚቀረጹ አሉ። እከሌ አይደለም እኔ። እንደዚህ መሆን የለበትም። ተጠንቶ በስነ ስርዓት ከቀረበ ሰው ልብ ውስጥ ይገባ። አሉ ቆንጆ ቆንጆ አርቲስቶች፣ በጣም ጎበዝ አርቲስቶች አሉ፣ በጣም ማደንቃቸው። በዛው ልክ ደግሞ ዜሮዎችም አሉ እና ሰው ልብ ውስጥ የሚገባ ስራ ከሰራሽ ሰው ይወድሻል። አይ ማሚዬ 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 የሚሉኝ እንግዲህ መሰለኝ፣ እንደዚህ ስለምሰራ መሰለኝ። እኔ አላቅም ራሴን፣ ህዝብ ይመስክር። እናቴን ትመስያለሽ፣ አክስቴን ትመስያለሽ፣ እወድሻለሁ፣ እናቴ ትወድሻለች፣ እህቴ ትወድሻለች፣ እከል አመሰግናለሁ ነው የኔ መልስ። እኔ እንዴ ይሄን ያህል ምን ሰርቼ ነው? እውነት እላለሁኝ ይሄን ሰርቼ ነው አላቀውም። የምር የምር እመቤቴን አላቀውም። ለስራው አልስራው አላቅም። እና እንግዲህ እሱ የሰጠኝ ፍቅር ነው። ሲያላብስሽ እኮ ጥሩ ነው፣ የሰው ፍቅር ጥሩ ነው። ይህን ይመስላል። መልካም። ሌላ የመጨረሻው ጥያቄ፣ ለሀገርሽ ምን ትመኛለሽ? ለህዝብሽ፣ ለአድናቂዎችሽ ምን የምትያቸው ነገር አለ? ራሳቸውን ጠብቁ፣ ከዚህ ከእሳት እንውጣ፣ እሳቱን እንሻገረው፣ ከዛ በኋላ ብልጽግና ይመጣል ብሏል። እኔ አይደለሁም የበላያችን አለቃችን ያለው ነገር አለ። ስለዚህ አገራችን ትበለጽጋለች። እኔ ባላያትም ባልደርስባትም ትበለጽጋለች። ጌታዬ ጌታዬ አይበልጽጋታል። ለምን? በጣም የሚወዳት ሀገር ነች። አምላኬ ያበለጽጋታል። የምትወደድ ሀገር ነች። እንዴ አፈሯ እኮ ሁሉ ወርቅ ነው። እንዴ ትንሽ ነገር በተን ብታረጊባት እኮ የምታበቅል መሬት ነች እኮ ያለችን መሬት የተባረከች። ለሀገር የምመኘው ሰላም ፍቅር፣ ጤንነት፣ እሳቱን እንዲያበርድልን ኃያሉ ጌታ የኔ ንጉስ፣ የማይሳነው ፈጣሪ እሳቱን ብድግ እንዲያደርግልን፣ ከሚወራው ከሚፈራው ሁሉ እንዲያድነን። ይሄ የሚወራውም
የሚፈራውንም ነገር ገለል እንዲያደርግልን ሳቱን እንዲያጠፋልን ነው መመኘው። አመሰግናለሁ። እስቲ በመርቃት እንደ እናት በመርቃት እንስገው። ሰላም ያርክልን፣ ህዝባችንን ይጠብቅልን፣ እሳቱን ከላያችን ላይ ያብርድልን ያጥፋልን። ሰላም ፍቅር ጤና በረከት ይስጠን። እግዚአብሔር ከኛ ጋር አይሆን የድንግል ልጅ ይጠብቀን። ከሚፈራው ከሚወራው ንዳድ ያውጣን። ይሄን የመጣውን ኮሌራ የሚባለውን በሽታ ገደል ይጨምርልን። አምላካችን የድንግል ልጅ እሱ ይጠብቀን። ፈጣሪ እኮ ደግ ነው፣ ሁሉን አድራጊ ጌታ ነው፣ ሁሉን ያደርጋል። እኛ ግን ራሳችን እንጠብቅ። ስለዚህ ጤናና በረከት አንድነት ይስጠን፣ ፍቅር ይስጠን፣ ፍቅር ይስጠን። የምንታዘዘው እንድንስማ ልቦና ይስጠን። የምንታዘዘውን የምንባለውን እንስማ፣ አዋቂውም ልጁም ሁሉም። በተረፈ እግዚአብሔር ይጨምርበት። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።